ሰላም ሰላም ጤና ይስጥልን የተከበራችሁ ቤተሰቦቻችን እንደምን አላችሁ? እኛ ሰላም ነን እግዚአብሔር ይመስገን። በእያላችሁ በሰላም ፍቅር ለእናንተ ለቤተሰቦቻችን ይሁንላችሁ። ዛሬ ይዤላችሁ የቀረብኩት 6 አይነት የፍቅር ግንኙነቶችን በተመለከተ ነው። በእነዚህ ላይ ሐሳብ ስሜታችሁን ተሞክራችሁ እንድታካፍሉን እንጠይቃለን። ከተመቻችሁ ደግሞ ሼር እና ላይክ ልታደርጉን ትችላላችሁ። እንግዲህ ወደ መጀመሪያው የስሜት አይነት ወይም ደግሞ የፍቅር ግንኙነት አይነት ሶስታችሁ የስሜት ቁርኝት የሚባለው በእንደዚህ አይነት ስሜት ውስጥ ያሉ ሰዎች ያገቡ ሊሆን ይችላሉ። ይሄን ነገር ስነግራችሁ በነገራችን ላይ ለወንድ ወይም ለሴት ብቻ አይደለም ለሁላችንም የሚሆን ነው። ስለዚህ ያገብቷል ልጅ ወልደዋል እሷን ብትሆን እሱ ማለት ነው። ነገር ግን በጎን ከሌላ ሰዎች ጋር ስለ ፍቅር ያወራሉ፣ ስለ ግል ህይወታቸው ያወራሉ፣ ስለ ስራቸው የት እንደሚኖሩ ምን ማድረግ እንደሚፈልጉ ከባሏ ይልቅ ለዛ ወንድ ታወራዋለች። ወይም ደግሞ ያ ወንድ እቤት ውስጥ እኮ ሚስት አለው ልጅ አለው፣ ነገር ግን የሆዱን ያንጀቱን የሚያወራው ከዛ ሴት ጋር ነው። ይወያያሉ፣ ነገር ግን የወሲብ ግንኙነት አይፈጽሙም። ምክንያቱም እሷ ትፈራለች ትዳሩን ማጣት፣ እሱም ደግሞ ቤት ውስጥ ያለው ነገር ላይመች ይችላል። ነገር ግን አጋጣሚውን ቢያገኝ ከዛ ሴት ጋር ከመተኛት ወደ ኋላ አይልም። ግን ሴት ልጅ በተፈጥሮ ጠንቃቃ ስለሆነች ወሲብ አታደርግም። ነገር ግን ከዚህ ወንድ ጋር የማታወራው ነገር የማታካፍለው ነገር የለም። ለብዙ ሰዎች ይህ አይነት ግንኙነት የማይጎዳ ሊመስላቸው ይችላል። አንዳንድ እህቶቻችን እንደ ምን ችግር አለው ሌላ ወሲብ ግንኙነት አልፈጸመችም፣ ነገር ግን ብታወራ ባሏ ያልተከባከባትን ወይም ደግሞ ያልገፋፋትንና ቆንጆ እንድትሆን ያላደረጋትን ነገር ያ ወንድ ስሜቷ ወይም ደግሞ የፍቅር ስሜት እንዲኖራት ስላደረገ ምን ችግር አለው ብሎ ብዙ ሰዎች ያወራሉ። ይሄ ግን በጣም አደገኛ መሆኑን እመለከታለሁ። ምክንያቱም እነዚህ ሰዎች መለያየት ይከብዳቸዋል። በቃ ይተዋወቃሉ፣ የግል ሚስጥራቸውና ተለማምደዋል። በዚህም ምክንያት ይሄ አደገኛ መሆኑን እመለከታለሁ ማለት ነው። ሁለተኛው የግንኙነት አይነት ጊዜያዊ የሚባለው፣ ይሄ ጊዜያዊ የሚባለው ከፍቅር ጋር የሚያያዝ ሳይሆን እነዚህ ሰዎች የተገናኙት ወሲብ ለመፈጸም ነው፣ ወይም ደግሞ አንዴ እስቲ ወሲብ እንፈጽም ብለው አብሮ ሊተኙ ይችላሉ። ነገር ግን አንዴ ብሎ የጀመሩ ነገር እየደጋገሙት ሲሄዱ ነገሩ ከወሲብ ያልፍና ወደ ፍቅር ይሄዳል። ምክንያቱም ስሜታቸው ስር እየሰደደ ሊሄድ ይችላል። እሷም የበለጠ እየወደደችው ልትሄድ ይችላለች። እሱም ያልጠበቀው ነገር አጋጥሞት በጣም ወዷት ትዳሩ ሊፈታ ይችላል። የነበረችውን ፍቅረኛውንም ደግሞ ሊተው የሚችልበት አጋጣሚ አለ እና ይሄ ነገር ብዙዎቻችን ምናልባት ቀላል አድርገን ነው ልናስበው እንችላለን። ነገር ግን ለአንድ ጊዜ ብለን የገባንበት ነገር እስከ መጨረሻው አስምጦን ሊያስቀረን የሚችል መሆኑን መመልከት መቻል አለብን እና ላንጨርሰው ነገሩን ባንጀምረው በጣም አሪፍ ነው ብዬ አስባለሁ። ሶስተኛው የግንኙነት አይነት ሁለተኛ ወንድ ወይም ሁለተኛ ሴት የሚባለው እንደዚህ አይነት ሰዎች ከዚህ በፊት ፍቅረኛ ሊኖራቸው ይችላል። ተጋብተው ልጅ ወልደው አብሮ ሊኖሩ ይችላሉ። ነገር ግን በሆነ አጋጣሚ ለምሳሌ ለማየት ብለው ከሌላ ወንድ ጋር ከተኙ በኋላ ከዛ ወንድ ጋር ያላቸው ስሜት እጅግ በጣም የጨመረ ሊሄድ ይችላል። አንዳንድ ሴቶች ደግሞ ካገቡ በኋላ በጎን በሆነ አጋጣሚ ከሆነ ሰው ጋር ወሲብ ከፈጸሙ ነገሩ እየከረረ ይሄድና ከወሲብ ያልፍና የስሜት እንዲሁም ደግሞ ሌላ ጉዳይ ሆኖ እንመለከተዋለን። እነዚህ ሰዎች ውስጣቸው እንደማይዘልቅ ያላቸው ግንኙነት እንደማይዘልቅና ትክክል እንዳልሆነ ያውቁታል። ምክንያቱም አግብተዋል፣ ልጆች አላቸው፣ ነገር ግን መውጣት እንዴት እንደሚፈልጉ አያውቁትም። ወይም ደግሞ አንዴ እዛ ውስጥ ከገቡ በኋላ ምናልባት በተቃራኒው የሚገኘው ሰውዬ ለሌላው በተቃራኒው በፍቅረኛነት ለተያያዘው ባል ወይም ደግሞ ሚስት እናገራለሁ እያለ እያስፈራራ ነገሮችን ለማስቀጠል ሊፈልግ ይችላል። ስለዚህ ባልም ሚስትም ግንኙነት ኖሯቸው ነገር ግን ትክክለኛው ሰው ያገቡት ሰው እንዳልሆነ አድርገው ነው የሚያስቡት። ነገር ግን ዛሬ ላይ አብረው በፍቅር የቀጠሉት ሰው ትክክለኛው ሰው ያገኘሁት ነገር ግን ትክክለኛ ባልሆነ ጊዜ ያገኘሁት ብሎ ነው የሚያስቡት። ይህንን ሰው ቀደም ብዬ ሳላገባ ልጅ ሳልወድ ባገኘ ኑሮ አግባሉ ብሎ የሚያስቡ ናቸው። አራተኛው የግንኙነት አይነት የአንድ ጎን ፍቅር ወይም ደግሞ ዋን ሳይድድ የሚባለው የግንኙነት አይነት ነው። በትዳር ውስጥ ይችላል፣ በፍቅር ውስጥ አንዱ እጅግ በጣም ሌላውን የሚያፈቅር ነው፣ ሌላው ግን ከዛ ሰው ጋር በፍቅር እየቀጠለ ያለ ወይም በትዳር እየቀጠለ ያለው ተገዶ ወይም ሰዎች በሆነ አጋጣሚ ገፋፍቶት ወደ ትዳር ወይም ወደ ፍቅር ውስጥ እንደገባ አድርጎ የሚያስብ ነው። በመሀል ልጅ ሊፈጠር ይችላል። በዚህም ምክንያት እነዛ ሰዎች ላይለያዩ ይችላሉ ለልጃቸው ሲል። ስለዚህ ይሄ በጣም አደገኛ ነው። አንደኛው ስሜቱን አይናገርም፣ ምክንያቱም ሌላው ይጎዳል ወይም ደግሞ ይህንን ስሜት ብነግረው ሌላ ችግር ያመጣብኛል ብሎ ስለሚያስብ፣ በተቃራኒ የሚገኘው ሰው ደግሞ
ሰውየው እንደዚህ ለምን እንደሚያደርግ ወይ መስዋል እንደዚህ ለምን እንደምታደርግ አትረዳውም በውስጡ ያለው ሚስጥር ስለማታውቅ ማለት ነው። አምስተኛው የግንኙነት አይነት ሴትም ልትሆን ይችላልች ወንድ ከውድቀት ወይም ከችግር በኋላ የሚጀምሩት የፍቅር አይነት መሆኑን እንመለከታለን። እነዚህ ሰዎች አዲስ ፍቅር የሚጀምሩት በህይወታቸው ከፍተኛ የሆነ ለውጥ በተለይም ደግሞ ውድቀት ወይም ደግሞ ችግር ካጋጠማቸው በኋላ መሆኑን እንመለከታለን። ለምሳሌ ሞት ሊከሰት ይችላል ወይም ህመም ሊያጋጥም ይችላል። ስለዚህ እነዚህ ነገሮች ካጋጠመባቸው በኋላ ራሳቸውን ብዙ ጥያቄዎች ይጠይቃሉ። ለምሳሌ እኔ ማን ነኝ? ምንድነው የምፈልገው? ወደፊት ምንድነው በህይወቴ መስራት የምፈልገው? ከማን ጋር መኖር ነው የምፈልገው? የሚሉት ነገሮች ራሳቸው ስለሚጠይቁ እነዚህን ጥያቄዎች ደግሞ ለመመለስ ከድሮ ፍቅረኛ ጋር መቀጠል ሳይሆን የሚፈልጉት ከአዲስ ፍቅረኛ ጋር በአዲስ ስሜት ህይወታቸው ማምራት ይፈልጋሉ ማለት ነው። ሌላው የመጨረሻው በጊዜው ሁሉን ያላየ ሰው የሚፈጽመው የግንኙነት አይነት ነው። ይህን አይነት የግንኙነት በልጅነት ለምሳሌ ሴቶች ሊያገቡ ይችላሉ። እድሜያቸው 14 15 ይሆንና ከዛ በኋላ ወደ 30ዎቹ 40ዎቹ ሲደርሱ ሲያዩት 20 30 አመት ከአንድ ሰው ጋር ያሳለፉት ከአንድ ሰው ውጪ ያለው የፍቅር ግንኙነት ምን እንደሚመስል አይረዱትም። ወንዶችም ደግሞ በልጅነት ያገቡና ከሌላ ሴት ጋር መተኛት ይፈልጉ ይችላሉ። ሊያምራቸው ይችላል ቀይዋንም ጥቁሯንም እንዲሁም ደግሞ ከወፍራሟን ጋም ደግሞ ምን አይነት የፍቅር ግንኙነት አለ ምን አይነት ወሲብ አለ ብለው ሊያስቡ ይችላሉ። በዚህ ምክንያት ወደ ሌላ ሰው ለመሄድ ጉጉት ይኖራቸዋል። ወንዶች በእርግጥ ይህን ለመፈጸም በጣም ቀላል ሆኖላቸው እንመለከታለን። ሴቶች ግን አይሞክሩትም። ግን በውስጣቸው ከሌላ ወንድ ጋር ያለ የፍቅር ግንኙነት ምን ይመስላል የሚለውን ነገር ይናፍቁታል ማለት ነው። እነዚህ ሰዎች በጊዜው የፍቅር ግንኙነት አላሳለፉ። ምናልባት በህይወታቸው በትምህርት ተወጥሩ፣ በስራ ተወጥሩ፣ እድሜያቸውም ደግሞ በመንፈሳዊነት አሳልፈው ሊሆን ይችላል። በኋላ ደግሞ ወደ ዓለም መጥተው ሊሆን ይችላል። በቤተሰብ ቁጥጥር ተወጥረው ያደጉ ልጆች ሊሆኑ ይችላሉ። በኋላ ላይ ካገቡ በኋላ የራሳቸውን ህይወት ከመሩና ልጆች ከወለዱ በኋላ ለአዲስ ነገር ይፈልጋሉ። በዚህም ምክንያት ብዙ ወንዶች ለምሳሌ ተመልሰው እድሜያቸው በ50 ሲሆን ይፈነዳሉ። ሴቶችም እንደዛ የሚያደርጉ አሉ። ሹገር ማሚ የሚባሉት ማለት ነው። ሹገር ዳድ የሚባሉት የሚመጡት ምንድን ነው? በእድሜያቸው በ10ዎቹ ሲሆን የፍቅር ግንኙነት አላዩም። 20 ውስጥም ደግሞ በስራ በተለያዩ ጉዳይ ያሳልፋሉ። በ30 ውስጥ ደግሞ ልጅ በማሳደግ ዜን ካደጉ በኋላ ልጆቻቸውን የሚያካክሉ ሴቶችን በፍቅረኝነት ይዛሉ። ሴቶችም ደግሞ ሹገር ማሚ የሚባሉት መለስ ብለው ልጆቻቸው የሚሆኑ ወንዶችን በፍቅር ግንኙነት ውስጥ አስገብተው ለመቀጠል ይፈልጋሉ ማለት ነው። እንግዲህ እነዚህ ሁሉ ነገሮች የሚከሰቱት በተለያየ የእድሜያችን ደረጃዎች የተለያዩ ነገሮች ያጋጥሙናል። በተለያዩ ምክንያት ደግሞ ከሌሎች ሰዎች ጋር ያለን ፍቅር ግንኙነት ደግሞ ይጨምራል ማለት ነው። ጥናት እንደሚያሳየው ከሆነ ወደ 50% የሚሆኑ ሰዎች ሳይጋቡ ወሲብ ይፈጽማሉ። ብዙ ሰዎች ደግሞ በተለይ በመንፈሳዊ ሕይወት ውስጥ ያሉ ደግሞ ወሲብ ከትዳር በፊት አይፈጽሙም። ከዛ በኋላ ወሲብ እየፈጸሙ እስከ መጨረሻው ከአንድ ሰው ጋር መቀጠል የሚፈልጉ አሉ። እስቲ ከእነዚህ ውስጥ የትኛው አጋጥሟቸዋል የሚለውን ከስር ጻፉልን። ስላዳመጣችሁ እናመሰግናለን። ሌሎች ደግሞ ጠቃሚ ሀሳቦች አሉ፣ እነሱ እንድትመለከቱ በአክብሮት እንጠይቃለን። ቴንክ ዩ።